ሰላም፣ እንኳን ወደ እኔ ቻነል ወደ ሻሎም ቲዩብ ሰላም መጣችሁ። ዛሬ ደግሞ ይዤው የቀረብኩት እንዴት አድርገን ዲሽ ወሸራችን እናጽዳ ነው። ብዙ ጊዜ ሰዎች ሲቸገሩ አያለው፣ ሲሸት ሳያጸዳ ሲቀር ምንድን ነው ይላሉ። መጥፎ ጠረን ሲከፍቱት መጥፎ ጠረን ነው የሚወጣው ከዲሽ ወሸሩ ወይም ከሽኩል ማሽናችን ከእቃ ማጠቢያው። ስለዚህ እኔ ደግሞ ይሄ ይጠቅማል ብዬ ነው ያሰብኩት። ምክንያቱም እኔ ማጸዳው የኔ ዲሽ ወሸር እንደዚህ ነው፣ አብረን እናየዋለን ማለት ነው። ሁል ጊዜ በደንብ ትኩረት ማንሰጠው ካለ ዲሽ ወሸራችን እና የእቃ ማጠቢያችን ወይ ደግሞ የልብስ ማጠቢያ ሁል ጊዜ ትኩረት አንሰጥም። ስለዚህ በተቻለን መጠን በጽዳት ብንይዘው መልካም ነው። ምክንያቱም ከምግብ ጋር የተነካካ ነገር ነው እቃችን አጥበንበት የምንመገብበት ስለሆነ በደንብ ማጽዳት አለብን። ብዙ ሰዎች ወይም አንዳንድ ሰዎች እቃው ሳያጸዱ በደንብ ሳያጸዱት ማሽኗን ይሰጧት እና ይሄንን ምግቦች ተከማችቶ ወይም ተሰብስቦ ባክቴሪያ ይሆናል። በጣም በቃ ከስር የምታዩት ታች ተከፍቶ ያለው እዛ ላይ ባክቴሪያ የሚይዝ ነገር ነው። ብታዩት ከፍታችሁ በጣም ነው የሚገርማችሁ። እና እኔ እንዴት እንደማጸዳው ነው ዛሬ ማሳያችሁ። የኔ ፕላን ወይም የኔ የሜተድ ነው ይሄ። እናንተ ደግሞ የራሳችሁ ካላችሁ አላቅም፣ ግን እኔ ደግሞ እንዴት እንደማጸዳ ነው ማሳያችሁት ያለው። እቃው እንዳለ አውጥቼ እቃዎቹን አውጥቼ በሳሙና እና በቤኪንግ ሶዳ በአጀቶ አድርጌ ዘፈዝፈዋለሁ። እሱ ደግሞ አሳያቸዋለሁ ማለት ነው። አሁን ግን እዚህ መጀመሪያ እቃዎቹ እንዳለ መውጣት አለባቸው፣ ምክንያቱም ለማጽዳት እንዲመቸን። እኔ ሁል ጊዜ ማጸዳው እንደዚህ ነው፣ ፕላን አድርጌ ነው ማጸዳው። በወር አንዴ እንደዚህ አድርጌ ውስጡን በደንብ ነው ማጸዳው፣ ምክንያቱም የፋሚሊ የምንጠቀምበት ስለሆነ ያው ከልጆች ጋር ብዙ ጊዜ የምንጠቀምበት ከሆነ ቶሎ ቶሎ ማጽዳት አለብን። ካልሆነ የቆሸሸ ነው የምንመገበው ማለት ነው። እንደገና በጣም ይሸታል፣ ይገማል። ልክ ስንከፍተው መጥፎ ጠረን ነው ያለው፣ ለኪችኑም ጥሩ አይደለም። እንደገና ታጥቦ የወጣ እቃ ራሱ በጣም ነው የሚያስጠላው። አንዳንዴ እንደዚህ እንቁላል እንቁላል ነገር ይላል። የእንቁላል ነገር እንኳን ባናስገባበት የሆነ የእንቁላል ነገር የሚል አለው። ይሄ ምን ማለት ነው? አልጸዳም። ምክንያቱም ማሽኑ ስላልጸዳ እቃው ሊጸዳ በፍጹም አይችልም። እኔ እንደዚህ ስላጋጠመኝ ነው ማለት ነው። እና አሁን እንዴት እንደማጥበው አሳያቸዋለሁ ማለት ነው። እቃዎቹ እዚህ ጋር አውጥቻቸዋለሁ። ይሄ የከታች እነዚህ ባክቴሪያ የሚይዝ ነው፣ በተለይ እጅ ትንሿ ባክቴሪያ የሚይዝ ነው። ይሄ ትልቁም አውጥቻቸዋለሁ። አሁን እዚህ ጋር ሙቅ ውሃ አድርጌ ይሄ ከታች በሩ ላይ ያለው ጎማ ነው ይሄ ጉሚኒ። ይሄኛው በስመ አብ በጣም ባክቴሪያ የሚይዝ ካለ ይሄ ነው። እንደዚህ ክፍት ቀዳዳ አለው። እዛ ውስጥ ራሱ እንጨት እያስገባሁኝ ረዥም እንጨት እያስገባሁ ነው ማጸዳው። ምክንያቱም እጃችን ሊገባ አይችልም፣ ምንም ነገር ሊገባ አይችልም። እንደዚህ ቀጭን እንጨት አስገብቼ ነው ማጥበው። መጀመሪያ ግን እዘፈዝፈዋለሁ፣ መለስለስ አለበት ቆሻሻ ውስጡ ያለ። እንደዚህ አድርጌ ደግሞ ልክ ሙቅ ውሃ ላይ አስገባለሁ። እንደዚህ አይነት ብሩሽ ደግሞ በጣም ይጠቅማል። እንደዚህ አይነት ብሩሽ አትጣሉት፣ ይጠቅመናል። ይሄኛው አቸቶ ነው። ይሄ ደግሞ ቤኪንግ ሶዳ ነው። በቤኪንግ ሶዳ ነው እኔ ማጸዳው። እዚህ እቃ ላይ ነው የገለበጥኩት ቤኪንግ ሶዳው። አሳያቸዋለሁ ምን እንደሚመስል። እኔ በቤኪንግ ሶዳ ነው ብዙ ጊዜ ቤቴን ማጸዳ። ቤኪንግ ሶዳ ማለት ይሄ ነው። ከአማዞን ወይም ከኢቤይ ታገኙታላችሁ። ካልሆነ ደግሞ ስሙ ቀይሮ ባይካርቦናት ኦፍ ሶዳ ወይም ሶዳ ኦፍ ባይካርቦናት ብሎ ደግሞ የህንድ ሱቅ አለላችሁ። ቢቻል ግን እንደዚህ ኦንላይን ከገዛችሁ ጥሩ ነው። ወይም አላቅም አንዳንድ ትላልቅ ሱቅ እዚህ ጀርመን ሀገር ካለ፣ ሌላ ሀገር እንግሊዝ፣ አሜሪካ የትም ሱቅ ይገኛል። ይሄ በጣም ብዙ ጥቅም አለው።
እኔ ማሽኖቼ፣ ፍሪጄ፣ ኦቭን፣ ይሄ ምድጃዬ በዚህ ነው ማጸዳው፣ ቤቴ በዚህ ነው ማጸዳው። ቤቴ ጥሩ እንዲሸትልኝ ይሄ ነው የምጠቀምበት። ይሄ ብዙ ጥቅም አለው። ሌላ ጊዜ ጥሩ ቪዲዮ ወይም በዚህን አስመልክቶ ቪዲዮ እሰራላችኋለሁ። ቤኪንግ ሶዳ የግድ ቤት ውስጥ መኖር ያለበት ብዬ የማስበው ነው። እኔ ለቆዳም ይሆናል ለሁሉም ይሆናል። ገልብጨዋለሁ እዚህ ጋር ለስራ እንዲመቸኝ ብዬ ማለት ነው። አሁን እዚህ ጋር ትንሽ እነሰነስበት አለው የጨው ነገር እና እንደዚህ የመፍላት ነገር አለው። እዚህ ጋር ደግሞ አቸቶ፣ ነጭ አቸቶ አለኝ። እንደዚህ ርካሽ አቸቶ ገዝቼ ለብዙ ነገር ነው የምጠቀምበት። እኔ ቤት አይቆይም፣ ሳምንትም ቢቆይ ነው ይሄ ቶሎ ነው የሚጨርሰው። እና እዚህ ጋር ደግሞ የእቃ ማጠቢያ ሳሙና ኖርማሉ አለኝ። እሱ አረግበታለሁ። ይሄኛው ደግሞ የውስጡን ማጸዳበት ነው፣ የውስጡ ይሄ የእቃ ማጠቢያ። ይሄ ራሴ ነው የሰራሁት። ይሄ እቃው ከዚህ በፊት የነበረኝ እቃ ነው ለማስቀመጫ እና እንደዚህ ስፕሬይ ስለሆነ እንዲጠቅመኝ ብዬ ነው። ውስጡ ያለው ግን ራሴ ዲአይዋይ ነው፣ ቤት የሰራሁት ነው። ኬሚካል ፍሪ ነው። ብዙ ጊዜ ራሴ ሰርቼ ነው አንዳንድ ነገሮች የምጠቀም። እንደዚህ ጠንካራ ኬሚካል መጠቀም ስለማልፈልግ ልጆች አሉ፣ እንደገና ደግሞ ለጤናም ጥሩ ስላልሆነ ማለት ነው፣ ለእኔ ለአፍንጫዬ፣ ለእጅ፣ ለሁሉም ስለማይመች ይሄ ራሴ ነው የምሰራው። በጣም ቆንጆ ነው አሰራሩ። የምትፈልጉ ከሆነ ጻፉልኝና ሌላ ጊዜ ቪዲዮ ሰራላችኋለሁ። ብዙ ጊዜ የሱቅ ኬሚካል ተጠቅሜ ገዝቼ አልጠቀምም፣ አንዳንድ ነገር ካልሆነ በስተቀር እንደዚህ እየሰራው ራሴ ነው ቤቴ የምጠቀመው። ይህን ደግሞ በኋላ አሳያቸዋለሁ እንዴት እንደምጠቀም። አሁን ይሄንን በደንብ በቃ በብሩሽ አጸደዋለሁ፣ ምክንያቱም አንዳንድ ቦታዎች ጣታችን ሊገባ አይችልም። አሁን ይሄ እንደዚህ ረዥሙ ነገር የምታዩት ሊገባ አይችልም፣ ማሽን እንትኑ እጃችን ወይም ስፖንጁ። ስለዚህ እንደዚህ ያደረግን ትናንሽ ትናንሽ ቦታዎች እዛ ቆሻሻ ገብቶ ማይወጣ አለ። ስለዚህ ብሩሽ አድርገን ነው ማጽዳት የምንችለው፣ ምክንያቱም በጣም ቀጫጭን ስለሆኑ ብሩሾቹ የቱን ቦታ መግባት ይችላሉ። እንደዚህ ያደረግን ውስጥ ውስጡን እየገባን ማጽዳት አለብን። አንዳንዴ የማይታዩ ግን በጣም የሚጎዱ ቆሻሻዎች ናቸው። ምክንያቱም ይሄ ተመልሶ ወደ እቃ ነው የሚሄደው እንጂ እቃውን አያጸዳውም። እና እኔ ሁል ጊዜ ፕላን ነው ማድረገው። ቤት የቤት ጽዳት ፕላን አለኝ። ምክንያቱም ፋሚሊ ነን፣ ልጆች አሉ፣ ቤቴ በጽዳት መያዝ አለብኝ እና ለእኔም ስትረስ እንዳያደርግብኝ እንደዛ አድርጌ ነው ፕላን ማድረገው። ይሄኛው ደግሞ ፊኒሽ ነው፣ ማሽን ውስጥ የሚገባ ነው። በኋላ እንዴት እንደሚገባ አሳያችኋለሁ። ይሄኛው አይከፈትም፣ ከላይ ብቻ የምትላጣለች እሷ ብቻ ልጠን እንደዚህ አፕሳይድ ዳውን ገልብጠን ነው የምናስቀምጠው። ራሱ ተከፍቶ ነው የሚታጠበው በኋላ ማሽን ውስጥ አስገብተን ከዘጋን በኋላ። ይሄኛው ደግሞ ውስጥ ውስጡን በደንብ ያጸደዋል ማለት ነው። ይሄ የግድ ማድረግ አለብን እንደ ማሽናችን አይተን ማለት ነው። መጀመሪያ ማሽኑ ስንገዛ ማንበብ አለብን፣ መቼ መቼ ማሽናችን ትሪት ማድረግ እንዳለብን የግድ እሱን ማወቅ አለብን። ብዙ ጊዜ ማሽን እንገዛለን፣ ግን እንዴት ሃንድል እንደምናደርገው እንዴት ትሪት እንደምናደርገው አናቅም። እሱ ላይ ደግሞ መጠንቀቅ አለብን፣ ማንበብ አለብን፣ ምን ምን መጠቀም እንዳለብን። እኔ ብዙ ጊዜ ከቆየው በኋላ በቃ የሆነ ችግር ሲኖረው ማሽኑ ወይ አንዳንድ ነገር ሲኖረው ቶሎ ብዬ መጽሐፉን አልጥለውም፣ በስነ ስርዓት ነው ማስቀመጣቸው። የሁሉ መጽሐፍቶች የማሽን ነገር ምገዛው ማለት ነው፣ የኤሌክትሮኒክ ነገር ምገዛው ማለት ነው። እና ከዛ በኋላ ብዙ እማራለሁ እና ምን እላለሁ፣ ውይ መጀመሪያ እኮ በቃ ልክ ገዝተን ቦታዋ ሲይዘን መስራት ከጀመረ በኋላ ማንበብ አለብን። ምክንያቱም አንዳንድ ጊዜ ብዙ ጥቅሞች ይጎድሉብናል፣ አንዳንድ ጊዜ ደግሞ ማሽኑን እንጎደዋለን። ምክንያቱም የሚሰጠው ነገር አለ፣ ማጽዳት ያለበት ጊዜ ማለት ያልፍብናል እና ማሽኑ ይበላሻል። አንዳንዴ ውድ ማሽን ገዝተን እሱን ልናሰራ ብንል ጋራንቲ ከሌለው ደግሞ ያው ኪሳራ ማለት ነው።
አሁን ይሄንን ታዩታላችሁ። እንደዚህ ያስገባው ብሩሹ በደንብ ማጸዳውና በደንብ ነው የሚያጸዳልኝ። እንደዚህ ይሄ ከተጠቀማችሁ በኋላ ይሄ የጥርስ ብሩሽ አትጣሉት፣ አስቀምጡት። የልጆችን ቢሆን የራሳችንን ቢሆን እናስቀምጠው። አንዳንድ ነገር ማጽዳት እንችላለን። ይሄኛው ደግሞ በደንብ በቃ እንደዚህ ወንፊት ነገር ነው። ይሄ ወደ ውስጥ ከታች ያለው ማለት ነው። ይሄኛው ነው ቆሻሻው እንዳለ የሚይዘው። በዚህ ነው ውሃው አልፎ በቱቦ የሚሄደው። ስለዚህ እዚህ ጋር የሚቀረው ቆሻሻ ልነግራቸው አልችልም። በተለይ እንደዚህ ከተገለበጠ በኋላ ይሄ ወንፊት ወንፊት ላይ በጣም አለና እዚህ ጋር መስመሩ ላይ ራሱ ይሄ ቀጥታ መስመሩ እንደዚህ እያደረግን በብሩሽ አስገብተን በደንብ ማጽዳት አለብን፣ ፍጥግ ማድረግ አለብን። እንደዚህ ካደረግነው አንድ ወር ሪላክስ። እኔ በየወሩ ነው እንደዚህ ማጸዳት ማለት ነው። ረሳው ከተባልኩኝ በቃ ሁለት ወር። ሁለት ወር ከሆነ ደግሞ ቆሸሻ ነው ማገኛት፣ ምክንያቱም ብዙ ጊዜ ከተጠቀምኩባት የግድ ነው መቆሸሽ ያለባት። እንደዚህ ያደረግን ብሩሹ ወደ ውስጥ ይገባል፣ እናጸደዋለን ማለት ነው። ይሄኛው ራሱ መስመሩ እንዳለ በጣም ይቆሽሻል። ይሄ በሩ ላይ ያለው ነው። ልክ በሩ ስትከፍቱት ከታች ነው ያለው። ይሄ በኋላ አሳያችኋለሁ። የግድ አውጥቼ ነው ማጥበው። ይሄን አወጣና እንደገና ደግሞ በበሩ ስር ላይ ደግሞ የሚወጣው ቆሻሻ ይሄ ጉሚኒ ከወጣ በኋላ ደግሞ አንዳንዴ ማመን ነው የሚያቅተን። ልክ ሰውነታችን እንደምንከባከበው ገላችን፣ የግድ ማሽኖቻችን ደግሞ መጠንቀቅ አለብን፣ መንከባከብ አለብን። ይሄ ውስጡ እንዳልኳችሁ እንጨት እያስገባው ነው እኔ ማጸዳው። ይሄኛው ለነገሩ ብዙ አይቆሽሽም፣ ግን አንዳንዴ ምግቡ ሳይጸዳ ማንኪያዎቹ እንደዚህ ቢላ ምናምን ነገር ሳይጸዳ ካስገባ ነው እዚህ ስር ስሩ ነው የምናገኘው። እና ይሄኛው ደግሞ በደንብ እንደዚህ አድርገን ማጽዳት አለብን። እኔ የሆነ በቃ ማሽኖች እንዳሉ ቤት ከጸዱ በኋላ የሆነ ቅልል ይለኛል። ለምን እንደሆነ አላቅም። በቃ ውስጤ እርፍ ይላል። በቃ ጸጥቷል ብዬ በደስታ ነው ደግሞ የምጠቀመው። ማለት በቃ ስጋት ሳይኖረኝ ነው የምጠቀመው። እንዳልኳቸው በፕላን ነው፣ ራሴም እንዳልጎዳ። ልጆች አሉ፣ ትዳር አለ፣ የውጭ ስራ አለ። ሰርቼ ነው የምገባው እና እዚህ ጋር እንዳልጎዳም ፕላን አደርጋለሁ። መቼ ፍሪጅ መጽዳት አለበት፣ መቼ የልብስ ማጠቢያ መጽዳት አለበት፣ መቼ ይሄንን ዲሽ ወሸር መታጠብ፣ መቼ አንሶላ መቀየር፣ መቼ አቧራ፣ መቼ መስተዋት፣ መቼ ስታቁታላችሁ እንደ ሴት ማለት ነው። እና ፕላን አድርጋችሁ ጽፋችሁ በፕላን ብትሄዱ በጣም ስራ ይቀላል፣ አንጎዳም ደግሞ። ይሄኛው ብዙ አይቆሽሽም እንዳልኳችሁ፣ ያው ምናልባት ካለ ብዬ ነው እንጂ ንጡ ብዙ ጊዜ የምናገኘው ራሱ ይሄኛው የማንኪያ ነው። ማለት ሌላዎቹ ናቸው በደንብ የሚቆሽሹት፣ ይሄኛው በደንብ አይቆሽሽም። አሁን አንዳንዱ ደግሞ ያው በስፖንጅ መጽዳት ካለበት ደግሞ ስፖንጅ እያስገባውን እንደዚህ አጸደዋለሁ። ብሩሽ ብቻ ላይ በቃም ይችላል። እንደዚህ እያደረግን እናጸደዋለን። ላይ ላዩ እንጂ የውስጥ ውስጡ ሁሉ አጽድቼዋለሁ። ይህን ቪዲዮ ይጠቅማችኋል ብዬ አስባለሁ፣ ምክንያቱም እኔ በጣም ስለተጠቀምኩበት። አንዳንድ ጊዜ ያው ቆሽሽን ሳይሆን እንረሳዋለን። ያው ስራ ከመደራረብ ፕሮግራም ከመደራረብ ከመጨናነቅ ልብ ላንል እንችላለን። ማሽኖችን ወይም እንደዚህ ያለማወቅም ላናጸዳው እንችላለን። የሚገባው ላይመስለን ይችላል። ምክንያቱም ማሽን ያው ይሄ ዲሽ ወሸር እቃ ስለምታጸዳ የምትቆሽሽ አይመስለንም። ግን በጣም የሚቆሽሸው ማሽን ካለ ደግሞ ይሄ የእቃ ማጠቢያችን ነው። ስለዚህ እዛ ላይ በደንብ መጠንቀቅ አለብን። እኔ ማቀው ነው የማሳውቃችሁ። አሁን የውስጡን እያጠብኩት ነው። እዚህ ጋር
ይሄኛው ውሃ የሚረጨው ነው። አውጥቼዋለሁ። እዚህ ቦታ ነው። ከቦታው እንደዚህ አውጥቼ ይሄ ውሃ የሚረጭ ነው። ይሄ ውስጡ ክቡ የምታዩት፣ እዛ ላይም ቆሻሻው እዛ ሊጠራቀም ይችላል፣ ባክቴሪያዎቹ ማለት ነው። ስለዚህ በደንብ ይሄንን በደንብ ማጽዳት አለብን። ባክቴሪያ ከየት ይመጣል ለሚል ጥያቄ ከተነሳ በደንብ ሳናጸዳ ሳህኖቹ፣ ማንኪያዎቹ፣ ብርጭቆቹ ሳናጸዳ ከሰጠ ነው እንደዚህ ባክቴሪያ ይፈጠራል። ይሄ ደግሞ የጨው ቦታ ነው። አንዳንድ ሰው ጨው እንደሚገባ እንኳን በፍጹም ማያቅ ሰው አለ። ጨው የግድ ያስፈልጋታል፣ ምክንያቱም ውሃው ካልክ ስለሚይዝ። ስለዚህ ይሄ ጨው የግድ ያስፈልጋታል። ጨው ካለቀ ይሄ ኦሬንጅ ከለር የምታዩት ወደ ላይ ይመጣል፣ ድምቅ ብሎ ከላይ ይታያል። ጨው ጨርሳለች ማለት ነው፣ ምልክት ነው። ይሄኛው ደግሞ በደንብ እንደዚህ ይሄ በደንብ አይቆሽሽም፣ ግን አይታወቅም። ዝም ብለን ጠረግ ጠረግ እናደርገዋለን። በሁሉም ቋንቋም ተጽፏል እዚህ ጋር፣ በጀርመን፣ በእንግሊዝኛ፣ በሶስተኛ ቋንቋም አላቅም፣ በፈረንሳይ ነው መሰለኝ ወይ በጣሊያን ጨው ይላል። እዚህ ጋር ጨው የግድ መቼ እንደሚጨርስ አናውቅም፣ ምክንያቱም እንደ አጠቃቀማችን የማሽኑ ብዙ የምንጠቀም ከሆነ ቶሎ ቶሎ ልጨርስ ትችላለች፣ ግን ካልተጠቀምነው ቶሎ ላጨርስ ትችላለች። ብቻ እቺ ኦሬንጇ ወደ ላይ ከመጣች ደመቅ ብሎ ከታየ የግድ ጨው ትፈልጋለች። ካልሆነ ወደ ውስጥ ከሆነ ጨው ውስጥ ይላለው ማለት ነው። እንደዚህ የሳብን ማጽዳት አለብን። ይሄኛው አሁን ማጸዳው ያለሁት በዚህ ላይ ደግሞ በጣም ቆሻሻ ይዛል። በተለይ ወደ ውጭ በኩል ያለው ቆሻሻ ይይዛል። ይሄኛው ወደ ውስጡ ችግር የለውም፣ ውሃው ይደርስበታል መሰለኝ። ይሄ ወደ ውጭ ያለው ስንዘጋው ከግድግዳ ጋር እንትን የሚለው እሱ በጣም ይቆሽሻል እና ማጽዳት አለብን። ይሄ ከላይ ያለው ከላይ ውሃ የሚረጨው እሱ ብዙ አይቆሽሽም። ከፍቻ አይቼዋለሁ፣ እሱ ብዙ አይቆሽሽም። ይሄኛው ደግሞ በጣም እንዳለ ውሃው ተጠራቅሞ በዛ በቱቦ ስለሚያልፍ እዚህ ጋ ነው ዋናው ሚስጥሩ። ይሄኛው ፕሊስ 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 በደንብ አጽዱት። ከፍታችሁ ማሽናችሁ ጠጥቶ ማያቅ ከሆነ እዩትና ምን እንደምል ያለው ይገባችኋል። እዚህ ጋር ፍጥግ አድርጉት በማሽን በስፖንጅ። ጎንበስ ብዬ ነው ማጥበው ያለው፣ ጀርባዬ እያመመኝ። ይሄኛው ጉሚውን ያወጣሁት ያ ጥቁር ጉሚኒ ወይም ፕላስቲኩ ጎማው የበሩ ላይ ያለው እዚህ ጋር እንደዚህ እየገባችሁ በደንብ ማጽዳት አለባችሁ። ይሄኛው ጉሚኒ በደንብ አይቆሽሽም፣ ግን ትንሽ ብሩሹን እያስገባችሁ ማጽዳት አለባችሁ። እዛ ኮርነር ላይ እዚህ ጋር ይሄኛው ቆሻሻ ይይዛል፣ በደንብ ማጽዳት አለባችሁ። እንደዚህ ያላችሁ ይሄ የበሩ ይሄኛው ደግሞ ወደ ውስጥ እያስገባችሁ ውሃው ከዛ ነው የሚወጣው፣ ግን አይታወቅም። ያው ትንሽ ቆሻሻ ይዞ ወጣ። ያገኛችሁበት ቦታ ብሩሹን እያስገባችሁ ፕሊስ አጽዱት፣ ምክንያቱም አንዳንዴ ከማሽን ወደ ማሽን ሊለይ ይችላል። አሁን እንደዚህ አይነት ከሆነ ማሽናችሁ እንደዚህ አድርጋችሁ ነው የምታጽዱ። አይዲያው እየሰጠኋችሁ ነው። አያችሁ አያችሁ፣ የወጣ እንደዚህ ነገር አናጣም ማለት ነው። ይሄኛው የወጣው የኔ ማሽን በጣም ንጹህ ማለት ነው፣ አለበለዚያ ማአት ቆሻሻ ነው የሚወጣው። በደንብ እንደዚህ እያደረግን ማሽናችን እናጽዳ፣ ምክንያቱም ሳናቅ ያው ባክቴሪያ ነው የምንመገበው ማለት ነው። ሳህን ንጹህ ነው ብለን ማንኪያ፣ ብርጭቆ ንጹህ ነው ብለን እንጠቀምበታለን። እንደዚህ እያደረግን በደንብ ማጽዳት አለብን። በፕላንክ አደረግነው አይደክመንም እና ደግመን ደጋግመን እንደዚህ ፍትክ ማድረግ አለብን።
ውስጡም ይሄ ቱቦው ነው፣ ወደ ቱቦው መሄድ ነው። እዛ ተጠራቅሞ ሊቀር ይችላል ባክቴሪያው እንዳለ። ይሄንን በስፖንጅ አድርገን ማጽዳት አለብን። ይሄ ያደረግኩት ምንድን ነው አቾቶና ሳሙና ነው። እንዳለ አሁን ደግሞ ይሄ በስፖንጅ አድርገን እናጥበዋለን። ይሄ ሳሙና ማስገቢያ ነው፣ ብዙ አይቆሽሽም። ይሄኛው ደግሞ ፈሳሹ የሚወስደው ነው። በብሩሽ ትንሽ ነካ ነካ እናደርጓለን፣ ብዙ አይቆሽሽም። ዋናው ታች ላይ ያለው ነው ቆሻሻው፣ እና በሩ ላይ እና እነዚህ ከላይ ብርጭቆ የምናስቀምጥበት መሳቢያው ይሄኛው ማለት ነው። ስባችሁ ጎትታችሁ እዩት ምን ማለት እንደሆነ። ብዙ ጊዜ ያልጸዳ ከሆነ ታዩታላችሁ። ቤኪንግ ሶዳ ከዚህ ቤት ማይጠፋ ነው። ይሄንን አረግበታለሁ፣ ያለዚህ አላጸዳም። ይገርማችኋል፣ በጣም ነው በቃ የሚያጸዳው። ይሄኛው ደግሞ ራሴ የሰራሁት ያልኳችሁ ነው። ይሄንን ስፕሬ ያደርግበትና በደንብ እንደዚህ ያረኩኝ ሁሉም ላይ እንደዚህ አድርጌ፣ ያው ቆሻሻ ይይዛል ብዬ የምገምተው ወይም የምጠረጥረው ቦታ ላይ ሁሉ ላይ ስፕሬ አደርግበታለሁ። እንደዚህ የተደበቀ ቦታ ውስጥም ስፕሬ አደርግበታለሁ። አጭቶ ስለሆነ ሴትሪክ እሱ በደንብ ነው የሚያጸዳው። አሁን እንደዚህ አድርጌ ያው ራሴ አጥቢያታለሁ። እንደዚህ አድርጌ ተወውና አሁን ራሷ ደግሞ ስለምታጥብ ማለት ነው፣ ራሷ እንድታጥብ ደግሞ እንተዋታለን ማለት ነው። እኛ ራሳችን እናጸዳውና የሚያስፈልጋትን ክሊኒንግ ኤጀንት አድርገን እናጸዳለን። ይሄንን ደግሞ እንዳለ አንዳንድ ጊዜ በሩ ላይ ከላይ ማለት ነው ልክ ስንከፍተው እዚህ ጋርም ቆሻሻ እናጣም ካለ እንደዚህ በስፖንጁ አንድ ሁለቴ ሶስቴ እንፈትገዋለን ሁሉም ማለት ነው። ይሄ እንግዲህ ያው ፐርፌክት ሆኜ አይደለም አታቁም ብዬም አይደለም፣ ግን እኔ ማቀው ነው ማሳያችሁ ያለሁት። አንዳንድ ሰዎች ደግሞ እንዴት እንደሚጸዳ ላያውቁ ስለሚችሉ ማለት ነው። አሁን ይሄንን ስናገረው የነበርኩት ይሄ መሳቢያው ላይ ያልኳችሁ ይሄኛው ነው። እዚህ ጋር በጣም ቆሻሻ ይይዛል። አሁን ራሷ አጥባ ይቅርታ፣ እዚህ ጋ ይቼ የቤኪንግ ፓውደሩ እንዳለ ቆሽሸዋል። ያው ጽዳት ላይ እንዳለው ይገባቸዋል ብዬ ነው እቃው አውጥቼ የነበርኩት። አሁን ወደ ቦታው እየመለስኩት ነው። ይሄኛው ያልኳችሁ ፊኒሽ ደግሞ አሁን አስገባዋለሁ፣ ምክንያቱም ይሄንም በጣም ያስፈልጋታል። እንደዚህ ነው ተዘቅዝቆ ነው የሚገባው። ያችን መክደኛዋ አትከፈትም ፕሊዝ። ከላይ ወረቀት ብቻ አለች፣ ወረቀቷን ልጠን ነው የምናስገባው። አሁን ራሷ እንድታጥብ እንተዋታለን። ወደ በቃ የመጨረሻው ኃይለኛው የተባለ የማሽን ናችሁ፣ እዛ ላይ ነው የምትከፍቱት። ምናልባት ይሄ ካላችሁ ኢግኒስ፣ የኔ ኢግኒስ ነው የምትባለው። የመጨረሻው ሰባ ነው
ይሄ ኩክ ነው የምታደርገው ማለት ውሃው ይፈላል እና የመጨረሻ ላይ ማለት ነው ኦልሞስት ወደ 2 ሰዓት ከምናምን ወደ 3 ሰዓት አካባቢ ነው የምታጥበው። አሁን ማሽኔ ታጥባ እዩዋት እንዴት እንደምትጸዳ። ሽታዋ ራሱ ልነግራቸው አልችልም። በጣም ነው ሽታው ደስ የሚለው። ጎማ ያልኳችሁ ይሄ ነው፣ አስገብቸዋለሁ። በደንብ ያላስገባሁት እዚህ እንድታዩት ብዬ ነው፣ የት ገብቶ እንደሚወጣና የት መጽዳት የት እንዳጸዳው ላሳያችሁ ብዬ ነው። እዚህ ጋር ያለው ቆሻሻ ጉድ ነው የምትሉት። ይሄኛውም በደንብ ጸድተዋል። አውጥቼ በእጄ አጥቤ እንደገና ገብቶ ሁለተኛ ጊዜ ደግሞ ማሽኗ ውስጥም ታጥበዋል። በጣም ነው የጸዳው። ሽታው ራሱ ደስ ይል። ምክንያቱም የቆሸሸ ማሽን ስትከፍቱት ጠረኑ በጣም ነው የሚያስጠላው። ኪችኑ ራሱ ነው ብክል የሚያደርገው የሚያበላሸው። እና ይህንን ይመስላል ጸጥቶ ማሽኑ። እዩት፣ ይህን አውጥቼ በእጄ ያጠብኩት ይህንን ይመስላል። አዲስ ማሽን ነው የምትመስለው። 10 ዓመት ነው ይህንን ማሽን ከያዝኩት ማለት ነው፣ ከገዛ ነው 10 ዓመታችን ነው። ፋሚሊ ነን፣ ብዙ ጊዜ እጠቀምበታለሁ እንዳልኳችሁ። ብዙ ጊዜ ደግሞ አጽደዋለሁ። ይህንን ውስጥ እንዳለ ነው የጸዳው። እንደዚህ እያደረጋችሁ አጽዱት። ጨው ደግሞ ይሄ ጨው ነው። የትም ሱቅ ታገኙታላችሁ፣ ወይም ጠይቁ። እዛ ይሄድ ማለት የምትገቡበት ሱቅ የባሽ ማሽን ወይ ዲሽ ዋሸር ሶልት አለ። ቋንቋም ተጽፏል፣ በሁሉ ቋንቋ ተጽፏል። ፈረንሳይ ወይም ጣሊያን ነው። አሁን እዚህ ጋር ጨው እያስገባን ነው። ቀስ እያልን ጨው እያስገባን፣ ያው ጨው ማስገባት በጣም ችግር ነው። ይፈሳል፣ ግን ቢፈስ ምንም ችግር የለውም። በኋላ እቃ ስናስገባበት ቀልጦ ይጠፋል። ጨዌን አስገብቻለሁ። እንደዚህ ጨው እንዳለ ብዙ ጊዜ በሙሉ ነው የምትወስደው። ይሄ ፓኬቱ በሙሉ ነው የሚገባው እና እንዳለ ሙልት ብላለች። ፓኬቱ በሙሉ ነው ያስገባ ነው። ይህንን ይመስላል እንግዲህ። እንደምትወዱ ተስፋ አደርጋለሁ። ከወደዳችሁት ፕሊስ ሼር አድርጉት፣ ሼር አድርጉት። በተለይ ደግሞ አዳዲስ ወደዚህ ሀገር የመጡ ቋንቋ ችግር ብዙ ነገር ስላለ እንደዚህ ነገር ስለማያገኙ ሼር አድርጉት።